ሰላም እንዴት አላችሁ ተመልካቾቼ? ሜላት ነኝ። ዛሬ ተመልሼ መጥቻለሁ በአዲስ ስራ። እናንተስ እንዴት ከርማችኋል? የዓመት በዓል ስራ እንዴት አድርጓችኋል? ዳቦ ተደፋ ወይ? ጠላውስ ተጠመቀ ወይ? ተዘጋጃችሁ ነው ወይ? እኔ ደግሞ እንግዲህ በጠየቃችሁ መሰረት እንደ አማራጭ ሆናችሁ ዘንድ ቆንጆ የወተት ዳቦ ይዤላችሁ መጥቻለሁ። አነስ አድርገን በጥሩ ሁኔታ እሰራለሁ ማለት ነው። እንዴት ነው የምሰራ የሚለውን ነገር አብረን እናያለን። አብራችሁ ይሁኑ። የወተት ዳቦ ለመስራት ያዘጋጀሁት ግብአት ዱቄት፣ ወተት፣ ቅቤ፣ እንቁላል፣ ስኳር፣ ጨው እና ደረቅ እርሾ ናቸው። ስራዬን ስጀምር በመጀመሪያ የማደርገው ነገር እዚህ ጋር እርሾዬ እንደማይሰራ ለማወቅ በትንሽዬ ወተት እንደዚህ እርሾዬን ጨምራለሁ። ከዛ ስኳሬን ጨምራለሁ። ከዛ ትንሽ እንደዚህ አዋህደዋለሁ። ከዛም እንደዚህ አድርጌ እሸፍነዋለሁ። በምትፈልጉት ነገር መሸፈን ትችላላችሁ። በጨርቅም በሌላም ላስቲክ ነገር በፌስታል ነገር ማድረግ ትችላላችሁ። ዋናው መሸፈኑ ነው። ከዛም ልክ እንግዲህ እርሾአችንን መስራቱን ስናቅ ዱቄታችንን እንጨምራለን። የግብአቱን መጠን እንደ ሁሉ ጊዜውም የመግለጫ መስጫ ሳጥን ውስጥ አስቀምጥላችኋለሁ፣ አሊያም ደግሞ የመጀመሪያው ኮሜንት ላይ አስቀምጥላችኋለሁ። ከዛ መቀጠል የማደርገው እዚህ ጋር አንድ እንቁላል አለኝ። እንቁላሌን እንደዚህ ያደርግና ጨምራለሁ ማለት ነው። ንጹህ ነው አየሁትኝ። ከዛም ጨውን ጨምራለሁ። በቂ ነው ብላችሁ የምታስቡትን ያክል አሊያም ደግሞ እኔ መጠኑን አስቀምጥላችኋለሁ። ከዛ ማሽናችንን እንዲያቦካልን እንለኩሳለን። ከዛ ልክ እንደዚህ ጠቀልልን ማለት ነው። በደንብ ሽት ሲያደርግልን እዚህ ጋር ትንሽዬ ካዘጋጀነው ቅቤ እናስቀርና እንደዚህ የሚያክል እንጨምራለን ማለት ነው። ከዛ ልክ በዚህ ሁኔታ እንዳለ እንዲህ አድርገን በቅቤ ከላዩ ላይ አስነክተነው ማለት ነው እንዳይደርቅብን እናስቀምጠዋለን። ከዛ ሊጣችን እንደዚህ ካስተካከልን በኋላ ኩፍ እስኪል እንጠብቃለን። ሊጣችን እንግዲህ እንደዚህ በሁለት እጥፍ በደንብ ኩፍ ብሎልናል። ታቻለ እንዲሆን ነው። ስለዚህ እዚህ ጋር መዳመጫሽን እናስተካክላለን ማለት ነው። ቅቤ ማድረግ ትችላላችሁ እናንተ የፈለጋችሁትን። እኔ ትንሽዬ እንደዚህ ዱቄት አደርጋለሁ። ከዛ ሊጣችንን ወስደን እንከፋፍለዋለን። ሚዛንን መመዘን ይቻላል። እኔ በግምት ነው የምከፍለው። እናስቀምጥና አንደኛውን ለመዳመጥ እናስተካክላለን።
አነስ ያልን የምንሰራው ስለዚህ ከፍታ ይበቃናል ተሻለ ይሄን የሚያካረግን በኋላ እዚህ ላይ እናስቀምጣለን ከዛ የሚቀጥለውን እንዲሁ እንዳመጣለን አሁንም ብዙ ዱቄት አናበዛ ልክ በዚህ ሁኔታ እንዳለ እኔ ትንሽ ቅቤ ያደርጋለሁ አለማድረግም ይቻላል በጣም በጥቂቱም ማድረገው ብዙ አይደለም እንደው እንዲከፋፈልልኝ ያህል ነው በትንሹ ከዛም እዚህ ጋር ያለውን የዳመጥኩት ሊጥ ወስዳለሁ ያስቀምጣለሁ ከዛም እንደገና ይሄንንም ያስቀምጣለሁ ከዛ ሶስተኛዬንም ተመሳሳይ ሂደት ነው የማደርገው ልክ ቅድም ባደረግነው በሁለቱ ሊጥ እኩል አድርገን ይሄኛውንም ሶስተኛውንም እናደርጋለን እኩል ነው ብዬ አስባለሁ ከዛ ምንድነው መሳጅ ማድረግ ይሄንን ትንሽ ቅቤ እንደዚህ ይሄንንም ቀስ ብዬ እንደዚህ ቅቤውን ታች አድርጌ ማለት ነው እንደዚህ አደርጋለሁ እኩል አድርጌ ማለት ነው ማድረግ ከፈለግን እንደዚህ ማድረግ እንችላለን ከዛ ልክ እንደዚህ እንዳለ እዚህ ጋር እናመጣና አሁን ቅርጽ እንሰጠዋለን እዚህ ጋር ብርጭቆ አለኝ ለሞክሯል አለ ብርጭቆአችንን መሃል ላይ እናደርጋለን ከዛ አሁን መቁረጥ ነው በቃ አልመች ካለ እንደዚህ በቃ ያረጋን ከዛ ይሄ እንግዲህ 4 ቦታ ነው የቆረጥኩትኝ ከዛም ማረጋው 8 ቦታ ከዛ እንደገና ደግሞ 8 ቦታ የቆረጥነውን 16 ቦታ እንቆርጣለን አሁን ሁሉንም ቆርጠን ጨርሰናል ስለዚህ አበባችንን እንሰራለን ማለት ነው
ከዛ እንደዚህ ሁለት ቦታ እናደርገውና እንደዚህ አድርገን እናያይዘዋለን። ይሄንም እንዲሁ አንድ እንጠመላለን፣ ሁለት እንደገና ከዛ እንደዚህ ከዛ ለትንሽ ደቂቃ ትንሽ ብድግ እንዲልልን እንጠብቃለን ማለት ነው። ጨርቃችንን እናለብሳለን፣ አስቀምጣለን። ሊጣችን ደግሞ ኩፍ እስከሚልን ድረስ ኦቨናችንን ሞቆን ይጠብቀን በ180 ዲግሪ ሴልሺየስ ከላይና ከታች እንከፍታለን። ከዛ መቀጠል እንግዲህ እንደዚህ ኦቨናችን ሲሞቅልን እና ሊጣችን ትንሽ ኩፍ ሲል እዚህ ጋር አንድ አስኳል አዘጋጅቻለሁ። ከዛ ደግሞ ቅድም ሳቦካ ያስተረፍኩት ትንሽ የወተት ነበረኝ፣ ለዚሁ ብዬ ያስተረፍኩት እሱ እንደዚህ ጨምርና ከላይ ያማረ ቆንጆ ቀለም ያለው ዳቦ እንዲሆንልን እንደዚህ መታ መታ አድርገን እንቀባዋለን ማለት ነው። እንግዲህ እንደዚህ በደንብ ቀብተነዋል። ይበቃዋል። ከዛ ኦቨናችንን ከፍተን ወደ ኦቨናችን እናስገባለን። ዳቦአችን እንግዲህ አሁን በስሎልናል። እንዲህ እንደምታዩት እንግዲህ በጣም ያማረ ቆንጆ ዳቦ ሆኗል። እንግዲህ አደይ አበባ የመሰለ ልጋግር ነው ያሰብኩትኝ እና እንደፈለኩት አበባ ሆኖ ወጥቶልኛል። አያችሁት? ውስጡም ክፍት ነው። በጣም ቆንጆ ነው የሆነው። ይብረድና ደግሞ ቀምሰዋለሁ። ዳቦአችን አሁን በመጠኑ በርዶልናል። እንዴት እንደነፋ ማሳየት ትችላለህ። እንዲህ ስናደርገው ዳቦ ተመልሶ ከመጣ በደንብ ነፍቷል ማለት ነው። ኦርሼ ዋው! ታችላል እንዴት እንደሚያምር እንደ ጥጥ ነው የሚሆነው። በጣም ጥጥ የሆነ በጣም የነፋ ቆንጆ የወተት ዳቦ የሰራ ነው። በእውነት እንደምነግራችሁ ጥሩ ጣዕም ነው ያለው። ስኳር ብዙ የለውም፣ ጨው ብዙ የለውም። መካከለኛ የሆነ ሁሉም ሊመገበው የሚችል አይነት ዳቦን የሰራ ነው። በጣም ቆንጆ ነው። እናንተም እንግዲህ ለምትፈልጉት ሰው እንደሰርታችሁ ሰው ጋር ይዛችሁ ብትሄዱ፣ ቤተሰቦቻችሁ ጋር ይዛችሁ ብትሄዱ፣ ባለትዳር ከሆናችሁ እናት አባቶቻችሁ ቤት ይዛችሁ ብትሄዱ ትልቅ ስጦታ ነው ብዬ አስባለሁ። ቆንጆ ነገር በእጅ የተሰራ ነገር እንግዲህ ሁሉ ጊዜ ቦታ አለው። ጥሩ ነገር ነው። በዚህ ላይ ደግሞ በጣም ይጣፍጣል። ቆንጆ ነገር ነው። ወቅቱን ይገልጻል። አደይ አበባ እንግዲህ አስመስዬን የሰራሁትኝ። ከፈለጋችሁ እናንተ ከላይ ማቀለም ትችላላችሁ፣ በተለያየ ነገር ማለት ነው። ውስጡንም በጣፋጭ ነገር መሙላት ከቻላችሁ በቸኮሌት በቀረፋ በፈለጋችሁት ማድረግ ትችላላችሁ። ለጊዜው ግን እኔ እንደዚሁ ስለፈለኩኝ እንደዚህ ቆንጆ አድርጌ ባዶን ዳቦ ብቻ ሰርቻለሁ ማለት ነው። እንግዲህ እናንተም እንደዚህ ቆንጆ ዳቦ ጋግራችሁ ባላችሁን ፏ ደመቅ ብላችሁ ታሳልፋላችሁ ብዬ ተስፋ አደርጋለሁ። ለኔ የመጨረሻ የ2012 ቪዲዮ ነው የሚሆነው። 2013 የሰላም የፍቅር የብልጽግና ዘመን እንዲሆንልን ከወዲሁ እመኛለሁ። ከምንም በላይ የምንስቅበት ምንም ሀዘን የማንሰማበት ቀና ቀናውን የምናስብበት ሰላም ጤና የተሞላበት አመት ይሁን ብዬ እላለሁኝ። በተረፈ ለቻናሌ አዲስ ሆናችሁ ቻናሌን ሰብስክራይብ በማድረግ ቻናሌ ቤተሰብ ሁኑ። የደወል ምልክቱን ደግሞ መጫን ኦል የምትለዋን ነካ አድርጋችሁ ሁሌ የምሰራው ቪዲዮ ወደ እናንተ እንዲደርስ አድርጉ። የሰራሁትን ዳቦ ከወደዳችሁ ላይክ ማድረጋችሁን አትርሱ።
በሌላ በቆንጆ ቪዲዮ 2013 እስከምንገናኝ ሰላም ሁኑልኝ። ባይ ባይ። መልካም አዲስ ዓመት።